እንዴት ናችሁ? ተደዳችሁ በያላችሁበት እሁድን ከኛ ጋር ለመገናኘት የምትጠብቁ ቤተሰቦቻችን በሙሉ ዛሬ ደግሞ በያላችሁበት በጣም የምትወዷቸው በተለይ የ90ዎቹ የራዲዮ አድማጭ ትዝታ የሆኑትን እንግዶች ነው ቤተሰቦች ነው ይዤ የመጣሁትና በጣም ቆንጆ ነው ቆይታ እናደርጋለን እናንተም ከኛ ጋር ስትሆኑ ወደ ኋላ መለስ ብላችሁ የሬዲዮ አድማጭነት ዘመናችሁን እንደምታስታውሱና ቆንጆ ሆነ ቆይታ እንደምታሳልፉ በጣም እርግጠኛ ነኝ በያላችሁበት ጥሩ ጊዜ ሆነላችሁ ከኛ ጋር ሆኑ እንግዶች እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ በጣም ደስ ብሎኛል ስላየኋችሁ ከእናንተ ጋር ምን እንደማወራ የቱን ይዤ የቱን እንደምጥል አላቆም ብቻ ጊዜ በፈቀደ መጠን የተወሰኑ ነገሮችን እናነሳለን እንግዲህ ያ መሳይ አለማየሁ በተለይ የቅዳሜ የመዝናኛ ጊዜ ከናት ፋንታውቤጋ እንግዲህ ቅዳሜያችን ቅዳሜ ስታረጉልን የነበራችሁ ሰዎች ናችሁ አድማጫችን ነበር አዎ እንዴ እናት ይበጣም በጣም በጣም ነበር ከታተላችሁ ወዳችሁ ጳውሎስ አለማየሁ እንደዚህ ደግሞ የእሁድ ጠዋት ከሬዲዮ አድማጮቹ ጋር ትገናኝ ነበርና እንግዲህ በጣም ወርቃማ የነበረ ዘመን ወርቃማ በነበረ የራዲዮ ዘመን ድረስ ውስጥ አልፋችሁ አሁንም ድረስ ስማችሁን በደማቅ ይጻፋችሁ በድምቀት የምትነሱ ናችሁና ወደ ቤታችሁ መለስኳችሁ እና ምን ተሰማችሁ ስትመጡ በጣም ያስቀናል ግቢው አሁን በተለይ ደረሳችሁበት በጣም ደስ ይላል ደስ ብሎናል ከረጅም ጊዜ በኋላ አይደል አዎ በጣም ከረጅም ጊዜ በኋላ ነው በጣም ደስ የሚል ነው ስቱዲዮም ግቢው አጠቃላይ ያሉት ማቴሪያሎች በዚህ ደረጃ አድጎ በማየቴ እኔ በጣም ነው ደስ ያለኝ ያንንም ላይቭ እየተመለከትኩ ነበርና በጣም ነው ደስ ያለኝ እንደ ቤተሰብ ስሜት ከፍ ነው የሚለው እና አዎ ያው እንግዲህ ያው እኔ የቤተሰብም ስለሆንኩ ሲከፈትም በለቱ ነበርኩ ያው እኛ እንግዲህ አንጋፋውነን አይደለ እንግዲህ ከጅማ ከአቡነ ጴጥሮስ ጀምሮ አኔና መሳለማየው ከአቡነ ጴጥሮስ ጀምሮ ነበርና ኢቢሲን እንግዲህ እንዳያችሁት ኢቢሲን እንደዚህ ለብሹ የመጣሁት በኢቢሲ ጊዜም ነበርኩ አሁንም አዲሱ ሎጎአችን ተመስገን እድሜ ሰጥቶን እዚህ ጋር ደርሰናል አስቢው እንግዲህ ከአቡነ ጴጥሮስ እስከዚህ ድረስ አብሪ ተጉዣለሁ ማለት ነው ሶስት ቤት አዎ ከዛ ዘነቦርቅ ከዛ ብሔራዊ አራተኛ ሸጎሌ ምክንያቱም ከዚህ በኋላ ወዴትም ስለማን ይላልን ለነገሩ አንቺ ስራ የጀመርሽበት ስራ ብቻም ሳይሆን አጠቃላይ የህይወት መንገድ ለመምዶችን በጣም በርካታ ለመምዶችን ያረክሽበት እናት ቤትሽ ነው ስለዚህ እንግዲህ ያው እዚሁ ጀምረሽ እዚሁ ግዜሽን ቆንጆ አርገሽ ያሳለፍሽ ነው የምትገኙ አሁንም ከአድማጭ ተመልካቾች ጋር በተለያዩ ስራዎች አለሽና አራቅሽም አንቺ እና ጳውሎስ 92 ላይ ተቀላቀላችሁ አንድ አምስት አመት መታ አርጋችሁ ስማችሁን ድንብቅ አርጋችሁ ወጣችሁ ጳውሎስ ወደ ሬዲዮ ስትመጣ ረጅም አመት በአስተማሪ ነበርከ የታሪክ አሁንም አንተ አስተማሪ አሁንም አመር እኮ ነኝ አዎ ምንም አልተው ይገርም ነው በጣም ነው የምወደው ያንን ሙያ ግን የሚገርም ነው በኢትዮጵያ ሬዲዮ ብሔራዊ አገልግሎት ያሳለፍኩባቸው አምስት የጋዜጠኝነት አመታት በቃ በህይወቴ በጣም ማረሳቸው በጣም ወዳቸው ናቸው ግን ከዛ በኋላም ደግሞ ከዛ ፊትም ወደ ነበረኝ ሙያ ተመልሼ በመምህርነትም የሰራሁበትን እየሰራሁ ያለሁበትም ጊዜ በጣም ደስተኛ ነኝ አሁንም ቢሆን በየመድረኩም በየሙኑም አልፎ አልፎ ልክፍት ነገር እኮ ነው ይሄ ነገር በጣም ነው ጳውሎስን ሳስበው የሚገርምሽ ቶላይ ምሮ ላይ መጣ ቀደም ይያልኩት ነበርና የመድረክ አጋፋሪነት ሞገሱ ይዋጣለታል በጣም ኮሜንታተር ብሎ በነገራችን ላይ ስታዲየም ውስጥ ምናምን በቃ አንድ ጊዜ ተስተውሳለሁ እግር ኳስ ጨዋታ የነበረ ጊዜ እኔ በረኛ ሆኜ ኳስ ይዘው እንዴት አቆርጥ ስንት ሰዓት ፈጀባት ከጎል ከይሩ ሲባል ከዚህኛው ጎል እዛኛው ለመድረስ አንድ ሳምንት ፈጀባት ምን ተነበረ ጨዋታው ይዘን ሰዓት ዝም ብሎ ይፋን ጌም ፋን ጌም ነው ግን በወቅቱ ኤችአይቪ በጣም የተስፋፋበት ጊዜ ሆኖ ግንዛቤ ማስጨበጫ ተባለና ያውኛ ሴት ጋዜጠኞች እና እንዲሁም ከመከላከያ የተወጣጡ ደግሞ አብረን ተጫወተን የሚያሰቅቆ ነው ያን ጊዜ ፍጹም የሽጥራ ኳስ ተጫውታ አስቢ አይናለም ባልቻ ያን እንትን አንበላችን ነበርች ብቻ ተሰባሰብንልሽ ሜዳ ውስጥ ገባን በህይወቴ እኔ እንደዛን ቀን ዘና መጥቶኛ አቅም በረዱ ቋ ጭንቅላት እንደኩርኩም ታስተውሳለ ሜዳው ጭቃ ከዛ እግር ኳስ ተጫውተን ማሩኝ አለች ካለመቻል ላይ እንደገና ዝናብ ዘንቦብሽ እንደገና እየወደኩ ከዛ በኋላ እሩጣለሁ ጳውሎስ የናት ፋንታው በየሮጣችሁ
እያሮታሽ ነው ይላል አትደርስ እሱን ሰማለሁ ጎል እንዴት እናገኝ ደሞስ አፍደርስ ይላል ያማኛል እኮ ደሞ እስካሁን አልደረሰችም ይላል 15 ደቂቃ ይመስለኛል የተጫወቱት 15 ግን ጎሉ መቀየር አለባቸው በረኛ ነበር በረኛ ከዛኛው ጎል እዛኛው ለመድረስ አንድ ሳምንት የሚገርመኝ ነገር ግን ከሆነ አመታት በፊት የነበረውን ነገር አሁን ስትጫወቱ ትናንት የሆነ አይነት ነገር ነው ስሜታችሁ ማትረሱት ነገር ነው በጣም የሚገርም ነገር ነው ባህሪ ነው ሬዲዮ በተፈጠሩ ሰውን ጆሮውን ወደ አይን መቀየር ነው መስል ከሳች ያለበት ነገር ጆሮውን ወደ አይን መለወጥ ነው በቃ የሬዲዮ ጋዜጠኛ ጎበዝ ጋዜጠኛ የሚባለው ሰው የማያየውን ነገር በጆሮ በኩል እንዲያይ አድርጎ መሳል ነውና አለቀቀንም እንደዚህ ነገር ቀዳሚ ከሰዓት ላይ መሳይ አለማየው ሲመጣ የእናት ፋንታውን ከጎን መጠበቅ የግድ ነውና ሁለቱ ደግሞ ሲገናኙ ያው መግባባታቸው አለ ብቻ ይሁን አንድ የፈጠሩት ኬሚስትሪ አለ በያስባል ሁለቱ ጋር ብቻ የሚሰራ የሆነ ቅመም ነገር አለና ፕሮግራሞቻችሁን ስትጀምሩ በጭውውት ነበር የምትጀምሩት የመሳይ ድምጽ አለ ያው ያስገመግማል በጣም ምን ነበር ጊዜያችሁ መሳይ ሬዲዮ ያው ቲም ወርክ ነው ስጀምሪ ደግሞ አንድም ፕሮግራም ስጀምሪ መጀመሪያ ወደሽው ነው መጀመሪያ ያለብሽ አምነሽበት በዛ ፕሮግራም ውስጥ በጣም ብዙ ሚሊየን አድማጮችሽን ቀድመሽ በብዙ አይነት መንገድ ኢንፎርሜሽን የምትለዋወጭበት እንደዛ ነውና እኔና እናት ፋንታስ እንሰራ የነበረው ነገር ምን አይነት ስሜት ነበር በጣም ፕሮግራሙን እንወደዋለን እሷም ያው ከመጀመሪያውም እዛ እንትን ስላለች እኔም ደግሞ በተሳታፊነት የገባውበት ነው እያንዳንዷን የምናደርጋትን ነገር ፕሮግራሙን ከመውደዳችን ስለሚወጣ ምንም ነገር ላይ መግባባት እንችላለን ኦዲየንሱን ሶስተኛ ሰው አርገን ነው እንትን ምናልባት ፍለፊት አርገነው ለዛ ሰው እንደምናወራ ያህል ነው እንትን ምንለውና እሱ ላይቭ ነው የሚገርምሽ በጣም ብዙ ጊዜ የምንከሰስበትን በጣም ብዙ ጊዜ ደግሞ ስቱዲዮ ስንገባ ሌላ ታሪክ ውስጥ ነው የምንገባው ወሬ እናረጋዋለን ወሬ ነው የምናረጋው ስላለባ በሷ ጠይቃታለሁ የሆነ ነገር አለ አዎ ቀጥ ላይቭ እኮ ነው የምናወራው አውርተን እናቃለን ስለ ህልም ሁሉ እናወራለን አሁን አይሽ ሰው ምን እየመሰለው ሄደ ቅርብ ሆነን የበለጠ በፊት ከተለመደው ከማንበብ የተለየ ውይይት ሆነ ትዝ ይላል አይደል ፖል ሁሌ ስብሰባ ላይ ማክሰኞ ማክሰኞ አንቺ ልጅ ይሄን ሳቅሽን ታይ ሁሌ ለአስተስቂ እንዴ ሳቅን እንዴት ይባላል ሳቅና ለቅሶ በደንብ ነው መውጣት ያለበት እና ይያልን ይያልን ያ ነገር ግን እኮ አሁን ሆነ ሬዲዮም ይሁን የቴሌቪዥን ፕሮግራም መዝናናትን ለሰው የቀረበ ስሜትን ማጋባት ፈልጋል አይደለ እንጂ በፊት የነበረው ስርዓቱ ህጉ እንዳለ ሆኖ ግን ደግሞ ይሁን አይነት እናንተ ቀድማችኋል ግዚዮን ግን ለቀቅ ያደረግነው እኛ ነን በቃ ለቀቅ ያደረግነው መጣን ከዛ ፖልም ደግሞ ከኛ ይባስ ሆነና እንዶስ ኮንቲኒቲ ምን ያረጋል ማለት ጀመረ ጭራሽ አዎ በቃ ማውራት ነው ያለብን ማለት ጀመረ ጽፎ መግባት አንተ እሁድ ጧት ነህ እሁድ ጧት ፕሮግራም ላይ አው ግን የኛ ትንሽ ከነሱ እንዴት ብዬ ድንቅ ኮስተር ያለ ነው በጣም ድንቃ ድንቅ ሆኖ ወይ ደግሞ ጆሮ ገብ የሆኑ ነገሮች ታሪኮች የሚቀርቡበት ሆኖ ግን በጣም በተለየ ለዛ የሚቀርብ ነው ትንሽ ደግሞ ከወጣቶችና ከ ትንሽ በእድሜ ገፋ ያሉ ሰዎችንም ከግምት ውስጥ ያስገባ ነበርና እኛም ጋር ግን ምንድነው ወደ መሳቁ ወደ ማዋዛቱ አምጥተነው ነበር የውጣት ፕሮግራምንም ከዛ በፊት ዳንዲው ሰርቬሎ እንደዚህ በእርስም የሚጻፉ በጣም ትልልቅ ነፍሳቸውን የማድነት ታደሰ ሙሉነ በኋላ ላይ ነደጀኔ ጥላሁን እንደዚህ ነፍሱን ይመሩ እና ታምራት አሰፋ እነዚህ ያቆዩአቸው ትራዲሽኖች ወይም ደግሞ ወጎች አሉ። እሱን ሳንለቅ ግን በተወሰነ ደረጃ ደግሞ ወደ እነሱ ለስለስ የማድረግ ባህሪ አምጥተን የውጣት ፕሮግራምም ስክሪፕት ነው የተጻፈ ነው ግን አጻጻፉም ቢሆን ትንሽ ለስለስ እንዲል ተደርጎ ነበርና ብቻ እኔ እንጃ በዛን ዘመን ለኛ ለራሳችን መልሶ ይገርመን ነበር ለምናረጋግጥ ግጭት ማጣመሩ በጣም ቆንጆ ሆኖ አሁንም ድረስ እናንተ በደንብ እንድትታወቁ ወይም ስማችሁ እንዲነሳ ከሰው ልብ እናት እንኳን አሁን በሙያ ውስጥ ነው የምትገኘው ትናንትም ነበረች ዛሬም አለች እሷን መርሳት ላይቻል ይችላል ሁለታችሁ ግን በተለይ መሳይ አሁን በአገልግሎት ውስጥ ነው የምትገኘውና ከዚህ ቀደም ግን የነበሩ አድማጮች ውስጥ ታተመ እንድትቀር ያደረገው ነገር ወይም ሌሎችም የእናንተ ባቾች ማለት ይችላልሉኝ ሁለቱን ነገር አጣምራችሁ መያዛችሁ ይመስለኛል ለአድማጭ መቅረብ ቀለል ብሎ መቅረብና
ኮንቴንት የስቱዲዮ ኮንቴንት እንዳለ ሆኖ የስቱዲዮ ዲሲፕሊን ራሷን ከናት ጋር ያወራን ነበር። ሬዲዮ ቴሌቪዥንም የራስ ይሆን የስቱዲዮ ዲሲፕሊን ይፈልጋል። በእናንተ ጊዜ ደግሞ ጠንከር ያለ ነበር። ማስቲካ ማኛክ ጫማ ማንቋቋ ስልክ መነካካት እነዚህ ነገሮች በነግራችን ለሙያ ያለን ክብር የሚሰጥን አክብሮት ያክብሮት ጥግም ማሳያ መስለኛ ስቱዲዮ አካባቢ የነበረው ስርዓት እንዴት ነው? ያው ስቱዲዮ ውስጥ ገና ከመጀመሪያውም ነው እኛ ቶሎ አይደለም ወደ ስቱዲዮ ለመግባት እኮ በጣም ትልቅ እንደምጥ ቁጥር እኮ እኔ ስንት አመት ተለማማጅ ተሳታፊ ሆኜ ድምጹ አልጠነከረም ተብዬኮ ረጅም ጊዜ አየር ላይ አልወጣም ነበር ማለት ፕሮግራም እንደመጣሽ አዘ በፍሪ ነበር ዘምብርም ታገለግል ረጅም ጊዜ በነፃ ነው ሰራ ነው በጣም ብዙ አመት በነፃ 20 ብር ስክፍያው ያንተ ድራማ 20 ብር ምንድነው መሰለሽ የሬዲዮ ድራማ ስንሰራ በደቂቃ 2 ብር ነው ከዛ ደግሞ ትረካለ ተረካውን እኔ የጻፍኩት ከሆነ የጻፍኩበት 2 ብር አለ የተረኩበት 2 ብር 4 ብር ያኔ ሀብታም ሆናለሁ ማለት ነው ከዛ ውጪ ከአብርሃም ወልዴ ጋር ስንሰራ 2 ብር ቲቪም ነው መንሰራው 120 ላይ እንሰራለን ከዛ ቀዳሚው ዝናኛ ላይ እንሰራለን 20 ብር እናገኛለን እና መሰይ ጨራሽይንን ማያገኙም ነበር ስለዚህ እኛ ገንዘብ ነበር ከዛ ለረጅም አመት ረጅም አመት ያለ ደሞዝ ሰርቶ ነበር አታስቢውም እኮ ደሞዝ የምን ብር ብር አናስብም እኛ ብቻ መስራታችን አየር ላይ መውጣታችን ከህዝብ ጋር ደሞ አድናቆት አለ ብቻኛ ነው ሬዲዮም ቲቪም ከዛ ሬዲዮ የሰራሹ ስራ ሁሉም ሰው ሲያገኝሽ የሰራሹ እኮ ፕሮግራም ይልሻል ቲቪም ላይ ሲያይሽ በቀደም እኮ አይቼሽ ይልሻል ስማችሁ ይጠራ ነበር እንዴ ቀዳሚ መዝናኛ ተሳታፊ መሆነን ራሱ ቋሚ ተባባሪ ተብለን እንጠራለን ስንሰራ ደግሞ ያው ሁሌም ስማችን አለ እና ካድማጭ ጋር በጣም ቅርብ ነን በተለይ እኔና መሳይን ከህብረተሰቡ ጋር በደም ቢያገናኘን የፍቅር ታሪኮችን ነው መንሰራው በሙሉ ፍቅር ብቻ ነው ማለት ይቻላል ሙዚቃው የፍቅር ነው ፕሮግራሙም የፍቅር ነው ስቱዲዮ በቃ ፍቅር በፍቅር ነው ሰው ስሜቱ ራሱ ሰውን ወደ ሰዋቢ ስሜት ውስጥ ይከተዋል የየራሱን ታሪኮች ታወራል ድራማውንም እንደዛው ነው የሚሰማው እንደባልና ሚስትም ትቆጠሩ ነበር አንተ ወይ እንደውም ይመክሮናል እናንተማ መገባት አለባችሁ በፍጹም ያው ይላሉ የዘፈን ምርጫው ቅድሚያ ለመሳይና ለእናት ፋንታውቤ አይደል እነሱ አንብቡልን ብለው ይልካሉ ሲልኩ ራሱ ይሄንን መሳይና የእናት ፋንታ ያንብቡልን ብለውም ይልኩልናል እና ያው በጣም ብዙ አድናቂዎች አክባሪዎች አፍቃሪዎች ይመጡልናል በሽ ነው በተለይ ትዚላቸዋል የደብዳቤ ሲመጣ 120 የመልክ ሳጥን በማዳበሪያ እየትሽ በማዳበሪያ ቢሮ የሚቀመጠው ነበርና በጣም ብዙ ስልኮች ለነመሳይ ይደወሉላቸው ነበር ለነጳውሎስ አው አይ ግድ የለም በጣም ብዙ የፍቅር ጥያቄ ማይደወልላት ይመስል ዘጠናዎች ስለሆነ አይዞ የዘጠናዎች አው ለምዶ ምን ይያልኩ ነበር ናትዬ አው እንዴት እነዚህ ሰዎች ከአድናቂዎቻቸው እንኳን አላገቡም ብያስም ነበርና ግን በጣም ብዙ አድናቂ ነው ያለው ስንቱ ይገባለሽ እኮ መሳይ ስንቱ በቃ ባክብሮት ነው የምትመልሹ እንደያመጣጣቸው ነው የምትመልሹ እና የኛ ምን ሰራበት መንገድ ብቻ ሳይሆን ራሱ ሬዲዮ ፍቅር ነው አይደል ሬዲዮ በራሱ የሚያፋቅር መንፈስ አለው እና እዛ ሰፊ ግቢ ውስጥ በተለይ ጅማ በሮናል በጣም ይገርማል በአላት ይከበሩ ነበር አታስተውስም አባገና አሰለፍ መመስገንም መሸለምም ያለባት ልጅ ናትና አሰለፍ የኛ ባልደረባ ነች ገንዘብ ይወጣ ሰርቪስ ውስጥ እንዴ ሰርቪስ ውስጥ ሁሉ ባል ይከበራል በጣም ብዙ ነገር ነው የሚከበረው ሳሪ ቄጤ ማይጎዘጎዛል ቄጤ ማይጎዘጎዝና ከሰርቪስ እንትን ነው ያለን የሥራ ፍቅር ብቻ ሳይሆን ቤተሰብ ነው የእውነት እርስ በርስ መዋደዱ ነበር አይ ቲንክ ከዚህ ከከተማ ሴታፕ ወይም ከከተማ ሁኔታ ወጣ ብለን ነው ምንኖረውና ዘነበው በተለይ ክትት ስንል በቃ ዘያዘራቹ እዛው ነው መሳም መሳችን አንድ ላይ ነው ቁርስ አንድ ላይ ነው ቡና አንድ ላይ ነው አንዳንዴ ደግሞ የደምስንም መሳም በላበታለን ፖልም ይባላል እኔ እኮ ምንድነው ከካሽ ደምስ መሳቃ ስር ማጠፍ ሁለታችሁ በተለይ አዎ እናትና እሱ ይዞ በመግባት ነው እሱ አገልግሎት ይሰጣል ይዞ ይገባል ተሸክሞ በመብላት ግን አሱ ተከምሎ እኔ በላለው ግን ቀልጥም ቀልጥም ያለው ጊዜ የኔ መደብ ነው ፖል በማንኛውም ሰዓት ሊያገኝ ይችላል ደምስ በጣም ጥጥዝ ይላል ከኛ ቢሮ እኮ አይወጣም በቃ ልክ እንደ ቤተሰብ ተጨማሪ ስራው በቡድን ነው መስሪው ቅድም መሳይ እንዳለው ለምሳሌ እኔ በጣም ጥዝ የሚለኝ አውዳመት ሲሆን ለምሳሌ ፋሲካ ከሆነ በዋዜማው በቡድን ሆነን ከተማ ውስጥ እንሰራጫለን አው ማታ ማታ አው
ሬዲዮ ቀላል ነው። አዎ ሬዲዮ ቀላል ነው። እንደዚህ እንደ ቴሌቪዥን የካሜራ ወይም ሌላ ነገር ብዙ ነገር ኮተት አይፈልግም። ሬዲዮ በቃ ያለሽን የአፓራት ወይ ስልክ ነገር ይዘሽ ማውራት ነው እና ቀጥታ ይተላለፋል። ቀላል ነው። ስለዚህ እሱ በህብረት ማምሸቱ ከስራው ባህሪም አለ። አንድ ጊዜ እንደውም በዚህ በአውዳመት ምሽት ዝም ይለኝ አንድ ጊዜ መሳይኔና አንተ መሰለኝ አብረን ተመድበን አንድ መስመር እየሄድን ማን ሆስፒታል ገብተን ነገ አውዳመት ነው ጾም ይፈታልና አንዱን ዶክተር ተረኛ ዶክተር አገኘናቸው። እስቲ ከኢትዮጵያ ሬዲዮ ነው ባኮትን ለአድማጮች ነገ በተለይ ወቅት ጾመው ሰው ለዛ የሚሆን ምክር ያስተላልፉ በፍጹም አለ። ዶክተሩ ምን ሜዲካል ዳይሬክተሩ ካልፈቀደ በጣም ደነገጥን። መሳይ ታስታውሳለህ? ሜዲካል ዳይሬክ እንዴት ወባ በወባ ትንኝ እንደሚተላለፍ ለመናገር ሜዲካል ዳይሬክተር መፍቀድ አለበት። ብዙ ሰጣ ገባ ነበር ወላ አልተሳካም። ሌላ ሁለተኛ ሆስፒታል ሄድን። እዛ ሄደን አንድ ዶክተር እግዚአብሔር ይስጣቸው ተባበሩን ይሄንን ምክር ለመስጠት። ክብራትና ክብራን አሁን ያውዳመት ዋዜማ ዝግጅት ላይ እንገኛለን። ነገ ጾም ይፈታበት እንደዚህ እንደዚህ ነው ብዬ መግቢያውን ሰርቼ ስልኩን ለዶክተሩ ሰጠዋቸው። በጣም የሚገርምሽ ነገር የተናገሩት ነገር እስከዛሬ አይረሳኝም። ምን እኮ ሰው እህል ሆድ ውስጥ እየከመረ በሄዱ ቀጥታ ነው በቀጥታ ላይ ይቆሩ እንዴት እንጂ እንዳከልኩ በቃ እዚህ ሆዳቸውስ ምግብ እየከመሩ እየመጡ እኛን መከራ አመሰግናለሁ እና ስራው በባህሪው እንዳልኩሽ ምሽት በዛ ሰዓት ውድቅት ለሌት ላይ አብረሽ መሆን አንዱ አንዱን መደጋገፉ ሁሉ ያፋቅራልና ሰው ውስጥ የሚመጣው ስለ ሬዲዮ ሲታሰብ የሚመጣው ነገር የእውነት በእኛ መካከለ ያለው ፍቅር እውነተኛ ነጸብራቅ ነው ሰው ውስጥ የሚተላለፍ የነበረውና አንዳንዴ ደግሞ በጣም ህዝብ ውስጥ ሆናችሁ በተለይ 10 20 የመልእክት ሳጥን ቁጥር ላይ የሚመጡ ደብዳቤዎች አሉ። ምን ያህል ሰው እንደሚወዳችሁ እንደሚከተላችሁ ልታውቁት ይችላላችሁ። ግን በዚህ ያህል ደረጃ ነው እንዴ የሚያስብል ደግሞ አጋጣሚ ይኖራል። መሳይ ወደ ሀረር በሄድክበት ጊዜ የገጠመ ነገር አለና እስቲ አጫውተን የሰውን ያድናቆት ልክ። አዎ እንዳልሽው ነው፣ እውነት ነው። አንዳንድ ጊዜ ከአድናቆትም የሚያልፍ ነገር ሲሆን የሚያስደነግጡ ነገሮች አሉ። እኔ ሀረር ሲሄድ ስቴዲየም ውስጥ አንድ ፕሮግራም ተዘጋጅቶ ነው የሄድኩት እና አበበ ፈለቀን የሀረር ልጅ ስለነበረ እሱን ይዘኝ ሂድ ምናምን ብዬው ነው የሄድኩት እና እዛ ስገባ ስቴዲየም ውስጥ ብዙ ሰው አለ። ይርዳው ጤናው ከኔ ጋር አለ፣ መሐመድ አወል ሳላ አሁን በህይወት የለም፣ ሌሎችም አርቲስቶች እንደዚሁ ነበሩ እና ስቴዲየም እኔ ያው ሰው በቲቪ በሬዲዮ ውስጥ ስለሆነ የሚያቀኝ በቲቪ አያቀኝም እና ከይርዳው ጋር ስንገባ አንድ ሰው ጠራኝ መሳይ ምናምን ብሎ ሲል ከዛ ሰው ሁሉ መጮ ጀመረ ምናምን። ከዛ እንደውም በፖሊስ ሁሉ ተከብቤ ነበር ማለት ነው እና ከዛ ይርዳው ምን አልኩት እኔ ነው ወይንስ ሌላ መሳይ አለ ምናምን ብዬ ስለው ይርዳው ወደቀ በሳቅና እስከዚህ ድረስ በጣም የህዝብ ፍቅር ነበረ። ያንን አረሰውም ሀረርም ድሬዳዋም እንደዚህ ያጋጥሞኛል፣ ሌሎችም ቦታዎች ላይ እንደዛ ነገሮች አሉና ይሄ አንዱ ትልቅ ከአድማጭ ተመልካቾቻችን የምናገኘው ፍቅር። አንዳንዴ እኛ በዚህ ልክ ሰው ይከተለናል ብለን በተለይ የዛን ግን ሬዲዮ በቃ ይሰማል። ሰው ከሬዲዮ ጋር ያለው ፍቅር በጣም ከፍተኛ ነበር። ልክ እንደሆኑ በስልክ በተለያዩ ነገሮች መረጃዎችን መዝናኛዎችን ማግኘት በማይቻልበትም ጊዜ ስለነበረ ወቅቱም በደንብ ከእናንተ ጎን ነበረ። እናትዬ ብዙ ሰው ስለ አንቺ ሲያወራ በተለይ ቅርብ ያለ ሰዎች እናት ያላናገረችው ወይም ኢንተርቪው ያላደረገችው ሰው የለም። በባለስልጣን ደረጃ ትልልቅ ሰዎች ናቸው ብለን እነሱን ለማግኘት የምንጓጓቸውን ሰዎች ወይም ትልልቅ የምናከብራቸውን ሰዎች አንቺ እድሉን አግኝተሽ በዚህ የጋዜጠኝነት ህይወትሽ ከእነሱ ጋር ኢንተርቪው ማድረግ ብቻ ሳይሆን ጥሩ ቤተሰብ የሆንሽበት አንዱ የህይወት ገጽሽ ነው እና ምን ያዝናናዎታል? በተለይ ራስሽ ያመጣሽው እንደ ፎርማት ተቀርጾ በደንብ በስምሽ ተተክሎ የነበረ ነበር ነው። እጅግ የተከበሩ የዓለም ሎሬት ሜትራርቲስት አፈወርቅ ተክሌ እሳቸውን ኢንተርቪው ለማድረግ አንድ አመት አይደል ከስድስት ወር ባልሰሳት ጠብቀሻቸው ነው ያገኘሽ? ያኩ ታዲያ ለመተዋወቅ ነው። በጣም የሚገርም ነው። ለመተዋወቅ ነው ሀሳቡ። ከስድስት ወርም ለመተዋወቅ እኮ ነው። ገና አይን ላይን ለመታየት ነው። ከዛ እኮ ሂደቱ ይቀጥላል። እሳቸው በጣም የእሳቸው ወግና ስርዓት የሚገርም ነው። እኔ እንደውም በቅርብ ነው የሰማሁት። አንቺ ግን ምን አርገሻቸው ነው እሺ ያሉት? እኔ አንድ ጊዜ የማስታውሰው ኢንተርቪው ሊያደርጋቸው የሚሄደውን ጋዜጠኛ እንዳለ
የህይወት ህይወቱን ይጠይቁታል አሉ። የተወለድክ የተማርክ የትምህርት ደረጃ ውጤት ምን ያህል ነበር? ምን ያህል ሰው ኢንተርቪው አርጋል? ተቀባይነትስ ምን ያህል ነው ብለው ሰዎች ለካ ይመልሳሉ። እኔ እራሱ በቅርብ ነው የሰማሁት። ግን እኔ ከዛ ከሁሉ ረጅም ጊዜ በኋላ እሳቸው ትልቅ አይደሉ እንደሚፈልጉት ነው እኔ ቀረብኳቸው። በጣም ትሁቶኝ ራሴን ዝቅ አድርጌ ምን ብዬ በቃ እንደሚፈልጉት ያሉኝን ሁሉ እሺ ነው ማለት። ከዛ በኋላ እየቆየ ወደ ቤተሰባዊ ቅርበታ ያህል ደረጃ ደረሰ ከእሳቸው ጋር ለመገናኘት። እና የሚገርመው የሬዲዮ የምን ያዝራናውታል ሬዲዮ መጀመሪያ ሰርቻቸው ከዛ ቲቪ ላይ ተቀላቀለን አይደለ 2001 ላይ ተቀላቀለን 2001 ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሆኖ ኢቢሲ ሆነ ስንቀላቀል ከዛ የመጀመሪያ እቅዳም ቻሌንጅ ሺበሽ ያለማየው ነበር አለቃችን። ከዛ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ነው ያዘልኝ። የእናት ፋንታ እኔ አልኩሽ የምትሰሪው ነው መታቀጅም ሳይሆን የምትሰሪውን እቅድ ስጭኝ እኮ እኔ እሳቸውን ነው መሰራው። ሶስት መንግስት ያሸነፉ ናቸው። ባለፈው ከሌ ሄዶ ካሜራ ከበር መልሰዋል። እሳቸው የሚጠይቁትን እሺ እኔ እችላለሁ ካልኩ እችላለሁ አይደል? አንተ ካሜራና አዘጋጅልኝ መጀመሪያ እስቲ ምችውና አይ መጀመሪያ እኔ እሳቸውን ነው መሰራው። ከዛ ስከራከረው ሻለ ሺቦ ሻለና ከዛ ሰው መደበል የመጀመሪያ ስራዬ ነው። እኔ ስለ ቴሌቪዥን አሰራር ምንም ማቀው ነገር የለም ፕሮዳክሽን ማለት ነው። ቀጥ ብዬ እንደ ድራማዬ አብሬያቸው ይሄድኩ እዛም ሲሄድ ይሄዳሉ አብሬ እየተከተልኩ ምን ይያልኩ ሰርቼ ጫርሼ ስመጣ እሺ በሺ በቃ ምንም አላመነም በቃ ማንም ሰው አላመነም። ከዛ ከተሰራ በኋላ በቃ ተአምር ሆነ። እንዴት የትኛው ማይነት ፕሮግራም እኮ ነው ሽማይ የሳቸውን ቀረጻ ተሰራ የለበስኩት ልብስ አስቀምጫለሁ ጌጦቹን ምናምን ሳይቀር እራሱ እኮ ለምሳሌ ስራ መስጨ ዋጋ እኛ እኮ ድሮ እናማሽ ነበር ማን ነው ከጀርባው ያለው ይሄን ሁሉ ሰው ኬት ነው መጣው እያለኝ ነበር ቀድም። ለምንድነው በጣቢያው ማለት በጣቢያው ኃላፊዎች ደረጃ እሺ ሊሉ የማይችሉ ሰዎች እሷ ኢንተርቪው አርጋቸው ይዘው እና ሲምፕል ነው ደግሞ የሚዝናኑበትን ነገር እንኳን ለመናገር ለመጠየቅ አይደለም እነሱን ለማግኘት የሚከብሩ ሰዎችን እንዴት ትዝናናላችሁ ምንድነው የሚያዝናናችሁ ምንድነው የምትበሉት የምትጠጡት ይሄ በቃ በእንደዚህ አይነት ሌቭል ይናገራሉ ብለሽ ማታስቢያቸውን ሰዎች ኢንተርቪው አድርጋ ይዛት መጣለችና ሁሌ ነው የምንገረመው። እና ከበስተጀርባ ማን ያለው የሆነ ሰው ማለት እንዲፈቅዱላት የሚያስገድዳቸው ሰዎች ማን ነው ምናምን ብለን እንልነበርና ግን ያው እሷ ምንድነው ገና ሄዳ የሆነን ሰው አፕሮች ስታደርግ ትልቅ ሞገስ አላት። የምር እሷ ውስጥ ያየው ትልቅ ነገርና ማናችንም ጋር እንቢ የሚባል ነገር እሷ በቀላሉ በጣም ኢንተርቴን እንትን በቃ ዘና ብለው ደስ ብሏቸው ምናምን ይዛው ትመጣለች። ከዛ ሲተላለፍ ይገርመን ነበርና በቅርብም ብዙ ሰዎች የሚያስታውሱት የአዲስ አመት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንግዲህ አቁማ አበባዮሽ ያስጨፈረሽ አበባሽን ሰጠሽ እንዳለው መሳይ ትልቅ ሞገስም ጀመርሉ። አንዳንዴ ከላይ የሚሰጥሽ የሆነ አይነት ነገር አለ። ሰው የማሳመን ችሎታ ያለው አለ። ሰው ደግሞ ፊቱን አይቶ የማይጨክንበትም ሰው አለና ቀድመም ያወራን የነበረው አንዱ በፍጹም አይቻለም ተብሎ ቢታሰብ ከቢሮ ራሱ ስላክ ራሱ የአዲስ አመት ነው እና እናስቴር አወቀ እና ፍሬም ታምሩ ገና ኢትዮጵያ ገብተው ያን የሸራተን ርችት ይተኩሳል። በቃ ብርቅ ነው የራት ፕሮግራም አለና እኔ ቀጥታ ስርጭቱን ፕሮግራም ለመምራት ነው የታላኩት። ከዛኔ አንድ ቀን ዛሬ ሼህ መሐመድ አለሙዲን ኢንተርቪው አረጋቸው አላልኩ? አይ እንዴ አይነቱን እንኳን ታዩና ግን ስትሰሪ አሁን ይሄ የእንትኑ የርችቱ ጊዜ የምናምኑ በደንብ መግለጽ የሚያስችልሽ አይ እኔ ግን ዛሬ ሸሁን ኢንተርቪው አረጋቸው አላልኩ? ምንም ሰው አላመነኝም። እና እኔ እሳቸውን ነበር ማድነው ገና እንደሄድኩኝ ቦታቸውን አየሁ መናልኩኝ። ከዛ ደሞ እኮ ማራንቲ ዜንጄ ነው ቴፕ እኮ ነው ፈልቁ ቴፕ ከና ማይኩ ይዣለሁና ቁለጨለጫለሁ አሁን እንዴት አርጊ እንደምገባ ዲታ ዋናው ነገር ዋናው ሰው ማግኘት ነው። አንዴ ካገኘሻቸው በቃ መድፈርሽ ራሱ ያስቃቸዋል። ከዛ አየሁና አልኳቸው ከዛ ገርማቸው ዘይ ይሄ እንደዚህ እኮ እንትን አለ አይደለ ይሄ እንደ ተከላለ ከለላ ከዛ ጋርዶች ምናምን አሉ። ከዛ ጥልቅ አልኩና ከፊታቸው ቆሜ ከኢትዮጵያ ሬዲዮ ነው እንኳን አደረሳችሁ ብሎ እስቲ መላውን ኢትዮጵያውያን መልእክት አስተላልፈል የት አሉኝ እንደፈለጉ እዚህ ወይም ሎቢ ጋር ይችላል እሺ አላሉ ብድግ አሉልሽ
አብረን እየተያይዘን እጄን ጨራሽ እጃቸውን ይዤልሽ ወደ ሎቢ ኢንተርቪው ሰርቼ ሲታ ማንንም አላመነም። ለመጀመሪያ ጊዜ ለሚዲያ ኢንተርቪው ሰጥቶት ለኔ ነው ሳቸው። በጣም ደለኛ ነሽ ናትዬ። በብዙ መልኩ ማይገኙ ሰዎችን በተለይ ምን ያዝናናውታል የሚለው ትልልቅ ሰዎችን፣ የፖለቲካ ሰዎችን፣ በሀገር ውስጥ ይሁን የሆነ ሚና ያላቸው ሰዎች ከጀርባቸው ቀለል ያለው የህይወት መስመራቸው ምን ይመስላል የሚለው ነው አይደል? ዋናው የፕሮግራም ሐሳቡ በራሱ በጣም ደስ የሚል ነው። ጳውሎስ ዲላ ነበርክ አይደል? አንድ 10 አመት አስተማርክ ታሪክ ተምር አስተማርክ አስተማርክና እስቲ ደግሞ የጋዜጠኝነት ህይወቱ ብለ እንግዲህ የኢትዮጵያ ራዲዮን ተቀላቅለ ወርቃማ የሆነውን ጊዜ አሳልፋልና ምን አሉኝ? አንድ የሆነ ወረቀት ሲያነብ ባሉኝ ዜና ይሁን ምን ይሁን ረስቻለሁ የነገሩኝን ብሪጅ የሚለውንም አንተ ብሪጅ ነበር እንዴ? እንዴ አስታውሳለሁ ብሪጅ እንዴት ነበር እስቲ ድልድይ ነው ዜና ነበር ጳውሎስዬ? አይደለም አንድ አሁን በህይወት የለም ወንድሙ ከበደ አስታውሳለሁ እንደሆነ ህንድ ከኢትዮጵያ ሬዲዮ ለትምህርት ሄዶ ህንድ ነበርና ያኔ ህንድ አገር ውስጥ ጉጅራት የሚባል አንድ ግዛት ውስጥ የተከሰተ የመሬት መንቀጥቀጥ አደጋ ነበር እና በጣም ዘግናኝ የሆነ አደጋ ነበር። በሪፐብሊክ ቀን በሚከበርበት ህንጻዎች በባሉን በሚያከብሩ ጣቶች ተማሪዎች ላይ ሲደረመስ እና በጣም ዘግናኝ የሆነ ልቂት የተከሰተበትን የጉጅራትን የመሬት መንቀጥቀጥ ታሪክ ወንድሙ ዛ ስለነበረ ጽፎ ለኢትዮጵያ ሬዲዮ የእሁድ ጧት ፕሮግራም ሊቀርብ ልኮ ለነበርና ያንን ነው የመጀመሪያው ነገር። እኔ የመጀመሪያ የስቱዲዮ ቀረጻዬ ነው። ሲጀመር እኔ በምን ተአምር የኢትዮጵያ ሬዲዮ ሁርጧት ፕሮግራም ውስጥ እንደገባው ራሱ አላቅም። ምክንያቱም ለኔ ሁርጧት ፕሮግራም ማለት የማይደረስ ነገር ነው። ትልቅ ቦታ ነው። በጣም የተከበረ ነው። እና ከበኔ ክፍለ ሀገር ልጅ ነኝና እዛ ውስጥ እንዴት እንደገባው ራሱ አላውቅም። እና ለሁርጧት ፕሮግራም የመጀመሪያ ቀረጻዬ ነው። እና አይተውት የሚያስቀርጸኝ ታምራት ነበር። ታምራት አሰፋ ያኔ ሊወጣ አካባቢ ነው እሱ። ናሱ ሊያስቀርጸኝ ስቱዲዮ ይዞ ገብቶ ስክሪፕቱን ሰጥቶኝ ትንሽ አይቼው ግን በቀይ በቀይ አልፎ አልፎ የተጻፉ ብሪጅ ሚል ነገሮች አሉ። እሱ እኮ ታዲያ ለሙዚቃ ወይ እስቲ የታቀልሻል እሱ ነው አቋል። እሺ እኔ ገብቼ ስቱዲዮ በቃ አንደኛ አሁን እየተፈተንኩ ይሄን አንድ ነገር መሳት የለብኝ በተንቀቃቄ ሙልጭ ከዛ እንዲ ያነበብኩ ያንን በዛ ቶን በዛ በሚያሳዝን አይነት አደጋ ስለነበረ አው የቃላት አወራረድ በደንብ አድርጌ ያነበብኩ ከዛ ቀዩ ጋር ስደርስ ብሪጅ አልኩና ጓጉቻለሁ የሚቀጥለው ነው ማለት ጀመረ። ቀናብዬ ተወሰነ ፓራግራፍ ተወሰነ መስመር ካነበብኩ በኋላ ሳይ ማንንም የለም። ቀናብዬ ሳይ ቴክኒሻን ነው አይለች ታምራት ይሰማኝ የነበረው የለም። ምንድን ነው የተፈጠረው? በኋላ ለካ እየሳቁ ነው እነሱ። በኋላ ማይክራፎን አስቆሙኝና መብረት ማይክራፎኑ ከፍተው ብሪጅ የሚለውን ማነበብኩ። ሬዲዮ ደግሞ ምንም አይታይም ኤዲት ተደርጎ በኋላ ወጣ። ምንድነው ታዲያ ስላቸው አይ ብሪጅ እኮ መተላለፊያ ነው። አው ቆም አንተ ታረክ መሸጋገሪያ መሸጋገሪያ ሙዚቃ ቢገባበት ነው አሉ። ከዛ በኋላ እንግዲህ ትምርት አገኘው በብዙ መስዋዕትነት ነው። ወርጣውን በዚህ መልኩ መጀመር ራሱ ቋዝናይ ነው። መቼም ማትረሳው ይሆነልም አንድም ለዚህ መስለኛል። ጳውሎስ ጽሁፍ ከማንበብ ይልቅ በቃሉ መናገር ይወዳል። አብረሹ እንኳን ገብተሽ ከስክሪፕቱ ያወጣሻል። ወይሱን ተሰማዋለሽ ወይሱን የሆነ ነገር ማገዝ ነው ያለብሽ በመሃል ያውም ጊዜ ከሰጠሽ ማለት ነውና አስተማሪም ስለሆነ እንደዚህ አይነት ነገር እና በጣም ጎበዝ ነው። በጣም ይናገራል። ስሜቱን ሁሉ እዛ ውስጥ አገኘዋል። እንደውም እኔ ጳውሎስ ዜና አንባቢ ቢሆን በስንተኛው ቀን ይባረር ነበር። ዜና ውልፊት ለማ ዜና ኮመንት ይጨምርበታል ወይ የሆነ ነገር ተሊያረክ ስለሚችል ያንን ስሜት ነው። እኔ እውነቴን ነው ስራ የተባለ ነገር ከተሰጠን በፍቅር እና ደስ ብሎ ነገብነታችሁ አንድ መለያችሁ እዛ ወቅት አንግድ የናትን ያት ግጥም ውስጥ አለች ትወና ውስጥ አለች እንደገና ደግሞ ሬዲዮኑም ቴሌቪዥኑም ፕሮግራሙንም ዜናውንም ሁሉም ጋር የመነካካቱ ነገር አለ። ወደ መሳይ ጋም ስንመጣ እንግዲህ በጮውስ ነው የቀዳሚ ፕሮግራሞቻችሁንም ጀምሩ የትወና የሆነ ነገር ያስፈልጋል የግዴታ። ሁለታችሁም አድማጫችሁን ለማዝናናት የምትሄዱበት ርቀት አለ። እሱ ራሱ አንድ የሆነ ክህሎት ነው አይደል? የተሰጠን ነገር አንብቦ ከመውጣት በዘለለ ጳውሎስ ጋር ደግሞ ስንመጣ መጀመሪያ የስፖርት ጋዜጠኛ በስፖርት ነው ተፈትነ ያለፍከው። ከዛ በኋላ እንግዲህ ዜናውም ጋር ፕሮግራሙም ጋር እሁድ ጧት ላይ ያልገባህበት ያልሰራሁ ነገር አልነበረም። እኔ እንዴት መሰለሽ የተፈተንኩት ለስፖርት ጋዜጠኝነት ነው። የኦሎምፒክ ታሪክ ጻፎ የሚል ነበር ፈተናው የጽሁፍ ፈተናው እና ይመስለኛል ወደ እሁድ ጧት ሊመድቡኝ የቻሉት ታስታውሱ እንደሆነ የጽሁፍ ፈተና አልፎ ኢንተርቪው አለ
እና ለኢንተርቪው ስገባ ገና እንደገባሁኝ እንዴ ይሄ ሁሉ ሰው ምንድነው ያልኳቸው ፈታኞቹ ፈታኞቹ አሃ ማለት ለነሱ ይሄ በጣም ታምር ነው ተፈታኝ ሸምቀቅ ብሎ ምናምን ይቆ ምንድነው ብርቱካን አረጋውይን ዋጦ በጣም ብዙ ሰው ነው አሚዬ ማጽም ነው ምንድነው ይሄ ሁሉ እንደገባው ስላቸው በሳቅ ወደቁ ምክንያቱም ምን አይነት ጥያቄ ነው አይደል ነው በኋላ ደግሞ መጨረሻ ላይ የሚጠይቁኝ ምን ነገር ኢንተርቪው ጠይቀው ሲጨርሱ ከዛ በቃ ይሄንን ኢንተርቪውን አሁን የተጠየቀውን ለሚቀጥለው ሰው አትንገር አሉኝ እንዴ ስንሰው እንኳን እንደምትፈትኑ ወጣቁም እንዴ ነው መጨረሻ ሰው ነኝ አልኳቸው ከዛ ወደቁ ከዚህ በላይ ድፍረት አረቀን እንግዲህ እነናተ ስንት አመት ስንት ነገር አርጎ መጡ መሳይ በፍሪላንስ በነፃ አንተ ባንዲ ከዛ ይመስለኛል አለቆቹም ባንዲ እና ስንሰው እንደምትፈትኑ እንኳን አታውቁም እንዴ ስልክህን አለችኝ ወዲያው ብርቱካን እዛው እንዳለፍኩ ገባ ግን ያንተ ድፍረት እኮ እዛ ጋር ለበቃ የሆነ ጊዜ ምን ሆነ መሰላችሁ የሰማሁት የሆነ መልእክት ተቀመጠለት ይሄንን እሁድ ጠዋት ላይ አንብቡ ተብሎ ምን በርቅጥሩ ነው እኔ አላነብም ማን አንብብ ያለኝ ይሄ ለእሁድ ጠዋት አይሆንም እንዴ ያኔ የእሁድ ጠዋት ፕሮግራም ፎርማቱ በጣም የመዝናኛ ባህሪ ያለው ነው ቀለል ቀለል ያለው ነገሮች የሚተላለፉበት ነውና እኛ ጨርሰን ላይናፕ ሁሉ አልቆ በኤዲቶሪያል ተስማምተን ስብሰባ ላይ ተደርጎ ቅዱ ፕሮግራም ሁሉ አልቆ እሁድ ለጠዋት 11 ሰዓት ነው ከቤታችን የምንነሳው እና ከኛ በፊት ሲምብርቱ በሪ የኦሮምኛው አፋን ኦሮሞ ፕሮግራም አለ እነዝናሽ ወላን የሚሰሩበት ከሱ ቀጥሎ ለሳ ሲሆን እኛ አንገባለን እና እኔ ጧት ገብቼ ለዝግጅት በር ከፍቼ ቢሮ ይስገባ ፊልፊቴ ላይ ወረቀት ተቀምጧል አራት ገጽ ነው አምስት ገጽ ነው በትልቅ ጽሑፍ ከላይ ስልክ ተቀምጧል ከዛ ይሄ እሁድ ጧት ላይ የሚነበብ ነው ይላል እና በጣም ግራ ገባኝ ምክንያቱም ሳየው በፍጹም ከእሁድ ጧት ጋር የማይሄድ የፖለቲካ ይዘት ያለው ጽሑፍ ነው አበድኩ ከዛ በኋላ ስልክ እስከምደውልም አላደረሰኝም በጣም ተነጫነጭኩ እቺ እንዲምዞሯ ስልክ ናት መሳይ ተስተስ ምን ብዙ አስቆጥሮብን መሳይ ስልክ ተሰለስበታል እዲ ብዙ አስቆጥረብን መሳይ ማይደውልበት የለም ማይደውልበት የለም የሚደወለው ነው ይበዛል አይ ይመልሳል አይ የሚደወለው ይበዛል ግን ቱት ነው ቱት ስሮ በጣም ነው የሚደውለው ይደውላል ከዛ ስልኩን አንስቼ አዞርኩና ሃሎ ሃሎ ምንድነው እዚህ የውጣት ፕሮግራም ላይ እንደበብጥ ብሎ የተቀመጠው ወረቀት አለና ከወረቀቱ ላይ ይሄ ስልክ ተጽፎ ነው ያገኘሁት አንደኛ ይሄ የውጣት ፕሮግራም እና አይመጥንም ሁለተኛ እኔ አላነብም ሶስተኛ ይሄ ስልክ የማን እንደሆነም ተዛዙን ማን እንደሆነ አላቀም አንደኛ የውጣት መመጠኑ አንተ አይደለም ተወስነው ሁለተኛ ይሄ ዛሬ የውጣት ላይ ይነበባል ሶስተኛ እኔ ፈቃዱ የምሩ ነኝ ታዲያ ስላስከ ዋና ስላስከ ነው ምን ውስጥ ነው ጉድ በእውነት ነው ምላችሁ እንደዛ ቀን ደንግጬ ደርቄ አላቀም አላወኩም እና ከዛ በኋላ እሽም እንዲመላልኩ ስልኩን እንደነገሩ መሬት ላይ ቁጭ አድርጌ ወደ ቀረጻ ክፍል ገባው ልጃለሁና በጣም ደስ ይላል ምን ጉድ ነው ስልኩ መሳይ መሳይ ወራት ወጣ ብር ቁሪያ አስቆጠርክብን ተቆርጥ እናንተ ደግሞ ስንት ነበር ይዛኝ ስንቀጠር 420 ነበር 20 ከዛ በኋላ 1000 ምናምን ትልቁ ሆኖ ማለት ነው። እናንተ ከእንደውም በጣም ሰርፕራይዝ አርጋት 672 ሪፖርተር ሶጣ አዘጋጆኝ 1200 ደርሽ 1200 በጣም ትልቁ ደሞዝ ነበር በሰዓቱ። እሺ 1200 እንደገባ ደሞዝ ተቀብዬ መጥቼ ደሞዝ እኮ ተጨመረልን አልኳት። እና ለኔ አው ሊያሳየኝ ብርቆ ነው በትኮ ነው። ከዛ ስንት ነው ምናምን አለች። ከዛ አውጥቼ በፖስታ ነው የምትሰጠን የነበረውና ቆጥሬን ከዛ ጽሁፍ ደግሞ አለ በፖስታ ነበር የሚሰጡን ከበስተጀርባ ጽሁፍ አለ እሱን አሳየዋት ቆጥሬ አሳየዋትና እሷ ምንም አይመስላትም ለምን 1000 ሆነ 1200 እኮ ነው ከዛ ግን ጥሩ ነው መልሽ ከነበኛ ደሞዙ ምንም ማሳሰብ ነው እንዴት ነው የዛን ያንቸው ደሞዝ የለሽ ግን በጣም ዘናጽናት አሉኝናት እንዴት ነበርች የዛን ይሰል ሁሌ ፎ አናሉ ምንጩ ደሞዙ 400 ብር ነው ትይ አረ ከዛም በፊት ነው ምክንያቱም አንደኛ ነኝ ከቤተሰብ ነው መደገፈው ወንድሞቼ ናቸው ብዙ ወጪ የሚያደርጉልኝ በእኔኮ ተቆራጫለኝ በየወሩ የትራንስፖርት ይቆረጥልኛል ምክንያቱም ትንሽ ነው ደሞዟ ተብሎ ስለሚታሰብ እንግዲህ በተለይ ጳውሎስና መሳይ ከሙያው ወጣ ብላችሁ ነው ያላችሁት ቢሆንም ግን ጆሮአችሁ ከሬዲዮ አይናችሁ ከቴሌቪዥን ርቀል በያላሰበምና አሁን ላይ ላለ ነው ያው ሙያው ውስጥ ላለ በሬዲዮንም በቴሌቪዥንም እንዴት ነው ሐሳባችሁ ምን ቢሆንስ ቆንጆ ነው ትላላችሁ እንደ ሐሳብ ወይም ምክር ቢጤ ጣል ለምታረጉት ነገር ካለስቲ ለኔ ጋዜጠኝነት ላይ አሁን በዚህ ዘመን ያለው ነገር ብዙ ፈተና አለባችሁ እኛ በጣም ያን ያህል በሚዲያ ወይም በጋዜጠኝነት በጣም የተሻለን ስለነበርን አይደለም በኔ ይታ
እንደዚህ ወደ ህብረተሰቡ ትንሽ ተካ ያለ ነገር ሊኖረን ይቻለው ሁኔታው ጥሩ ነበር በእኛ ጊዜ አሁን ግን ውድድሩ ከባድ ነው ሚዲያው በጣም ብዙ ተወዳዳሪ ነገሮች ባሉበት ዘመን ነው መስሩት እንደዛም ሆኖ ግን አሁንም ቢሆን በጣም ህብረተሰቡን የሚጠቅም አገርንም መንግስትንም የሚያግዝ ነገር ሚዲያው እንዲሰራ ከተፈለገ እኔ አሁን ይሄ ያለው ኢንፍራስትራክቸር በጣም የሚገርም ነው መሰረተ ልማቱ በጣም የሚገርም ነው ግን ቁልፍ ነገር ነው እኔ በየማስበው ጋዜጠኝነትን ሰው መውደድ አለበት እና መውደድ አይደለም ማፍቀር አለበት እኛኮ እነቱን ለመናገር ያኔ በቃ ሌላ ዓለም የለንም ወጣንም ወረድንም ተኛንም ተነሳንም ምን ይዤ ነው የምቀርበው እና ያንን የተሻለ ለማድረግ በደንብ ማንበብ መዘጋጀት ጭራሽ የገንዘቡ ጉዳይ አይታሰብም ከሱ ውጪ ነው በገንዘብ አንለካም ሌላ ስራ ሰርተን ገንዘብ እናገኛለን አይደለም ምን ለነበረው መስጠት ሙሉ ህይወታችንን በዛን ወቅት ለጋዜጠኝነት ሰጥተን እየሰራ ነው ፈተናዎቹ በጣም ብዙ ናቸው የነኛ ሁሉ ፈተናዎች መውጫው ግን ጋዜጠኝነትን መውደድ ውስጥ ነው ያለው እኔ ይሄንን ምክር ነው ማስተላልፈው በጣም ቆንጆ ነው እንግዲህ ጳውሎስ አንድ ያለነሳ ነው ነገር ነበር ከሁሉም መሪዎች ጀርባ ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጀርባ አለ በጳውሎስ መድረክ ይመራል ከቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ጀርባ አለ አሁንም በተመሳሳይና አንዳንዴ ሙያ ውስጥ መቆየት በዲሲፕሊን ራሱ ትልልቅ መድረኮች ፊት የመቆም እንግዲህ ከሀገር ውስጥ አልፎ ሌሎች ከሀገር ውጪ የሚዘጋጁ ትልልቅ መድረኮችንም ለመምራት የበቃው እዚህ ሙያ ላይ ያለ ጥንካሬ በራስ መተማመን ትልልቅ ነገሮች ላይ ደረትን ሙላ ብለ እንድትቆም ያደረገህና የሙያ ላይ ፍቅር ለሌሎችም መንገዶች እንደሚሆን ትልቅ ማሳያ ነው ብዬ አስባለሁ በጣም አመሰግናለሁ ይሄ ነው አሁን እኔ ከጋዜጠኝነት ከወጣሁ በኋላ ይሄንን የመድረክ ስራ በእኛ ሀገር እንደተለየ ሙያ ተደርጎ አይታወቅ ግን distinctive ወይም ደግሞ ልዩ ባህሪያቱ ተጠብቆ በተቻለ መጠን መድረክ መምራት እንደ ስራ እንዲወጣ ላለፉት 23 አመታት ከሲድኒ ኦሎምፒክ ጀምሮ መድረክ መርቻለሁ እና እዚ ላይም የምታይብኝ አንድ ነገር ምንድነው ፍቅር ነው በጣም ነው የምወደው መድረክ መምራት በቃ በፓሽን ነው መመረው ለነግርሽ አልችልም እንዴት ደስ እንደሚለኝ መሰለኝ በጣም ቆየ ከሬድዋ ማውጮች ከተለያየክ እንግዲህ ጳውሎስ እንኳን በመድረኩም በመሆኑ ብቅ ይያለ ድምጹ ነው እንደዚህ ባካለን እናገኛለን ብቅ ጥልቁ ከመምርነቱ ጎን ለጎን አሁንም አለ እስቲ ምን ትላል ለአድማጮች እንደውም በዚያ ጋጣሚ እስቲ ፍቅርህን ሰላምታን ግለጽላቸው ከረጅም ጊዜ በኋላ የተገናኘነው እንጀምረው እንዴ እንስራው ቀዳሚ መዝናኛ ስንጀምር እስቲ የመጀመሪያው ነው አይደል ጤና ይስጥልን የተከበራችሁ አድማጮቻችን እንደምን ዋላችኋል ቀዳሚ መዝናኛችን ተጀምሯል ከ9 ሰዓት እስከ 11 ሰዓት ድረስ በተለያዩ ዝግጅቶች አብረናችሁ እንቆያለን እሱ አይናት ፋንታው ቤት ባላለች እሱ ደግሞ መሳያ ለማየው ነው በዛ ጊዜ ሲያደምጡን ሲያበረታቱን ሲያከብሩን ለነበሩ አድማጮች ድጋሚ በዚህ መድረክ ስለተገናኘን በጣም እጅግ አድርጌ ላመሰግናቸው ላከብራቸው ፍቅሬንም ልገልጽላችሁ ወዳለሁ ዛሬ እዚህ መምጣታችን ሚስጥር እነሱም ስለሆኑ ማለት ነውና በጣም ነው ማመሰግነው እናትዬ እንግዲህ የባህል አምባሳደራችንም ጭምር ነሽ አንቺ እንደዚህ አምሮብሽ መገኘት ላንቺ ብርቅ አይደለም በየጊዜው መንገድ ላይ ድንገትም ስትገኚ ኢትዮጵያዊነትን በሚያንጸባርቅ መልኩ ባህልሽን ያስተዋወቅሽ እንደዚህም ደግሞ የባህላዊ የቡና አፈላላችንን ለዓለም መድረክ ለማብቃት ብዙ ነገሮችን ከሰቃሴ እንደምታደርጊ በደንብ እናውቃለንና አሁንም እንግዲህ ከ25 አመት በላይ አይደለም በሬዲዮና በቴሌቪዥን ስራ ላይ ትገኛለሽ ካድማጭ ተመልካቾች ጋር እንግዲህ ረጅሙን ጊዜ ደግሞ ከዚህ በኋላ እንደዚሁ በመልካም እንድትጓዢ የኔ የግልም ምኞቴ ነው ምን ታያለሽ ለአድማጭ ተመልካቾች እንግዲህ አድማጭ ተመልካቾቻችን ከዛሬም በፊት አብሬያችሁ ነበርኩ ዛሬም አለው ወደፊት ምኖራለሁ እናንተም ደግሞ ከኛ ጋር አብራችሁ ነው ብዬ ነው መጋብዘው ድረስ አክብራችሁን ስለመጣችሁ አንቺ እንኳን ቤትሽ ነው ከልብንም አመሰግነው ለጊዜያችሁ በሌላ ሰፊ ፕሮግራም ግን የሆነ ጊዜ እንደማገኛችሁ ልቤ እንደዛ እየነገረኝ ነው የኖርንበትን ህይወት ዞር ብለን እንድናይ ይሄንን ምድል በጣም ስለሰጠን ተቋሙንም አንቺንም በግል በጣም እናመሰግናለን እኔም በግሌም እንደዚህም በቤተሰባን ተመልካቾች ስም እንግዲህ እናንተም አክብራችሁን ስለመጣችሁ በጣም ነው ማመሰግነው የተወደዳችሁ እናንተም ከኛ ጋር ስለነበራችሁ ከልብ እናመሰግናለን የቤተሰብ ጊዜ ደግሞ ሳምንት ከሌሎች ቤተሰቦች ጋር ይጣበቃችኋል በእያላችሁበት ሰላማችሁ ይብዛ